ኢንፌርኖ ደራሲ ዳን ብራውን ተርጓሚ አበበ ወርቁ ተራኪያን ዳዊት አለሙና ምህረት ዮሴፍ ኢንፌርኖ እንደምን አላችሁ የተከበራችሁ አድማጮቻችን ኢንፌርኖ ትረካ በክፍል 24 ኤርኔስቶ ራሱን ስቶ ሲነቃ በጎኑ በወለሉ ላይ ተጋድሞ እጆቹና እግሮቹ ከበስተኋላው ተጠፍረዋል የድረሱልኝ ጥሪ ቢያሰማም ካልሲዎቹ አፉ ውስጥ ተወጥፈውበት ስለነበር ድምጽ ማሰማት አልቻለም እሱም ወደ ቫሳሪ ኮሪደር የሚያስገባውን ቁልፍ በቦታው እንደሌለ ሲያስተውል እጅግ ደንግጦ ነበር በሌላ በኩል ዶክተር ኤልዛቤት ሲንሲኪ ህመማ ያገረሸባት ይገኛል ከፒቲ ቤተ መንግስት ፊት ለፊት ቆማ ከምትገኘው ተሽከርካሪ ላይ ተቀምጣ በመናባ ኒውዮርክ የሚገኘው ጀለማው ዳራሽ ተመልሳለች ሰውየው ያለም ህዝብ ቁጥር እንዲቀንስ ያቀረበላት ሐሳብ ኤልዛቤትን ናላዋና ዙሮታል ሰውየውም ያለም የጤና ድርጅት ከአንድ አመት በፊት የወጣውን ግራፍ ለኤልዛቤት አሳይቷታል ግራፉም ያለም አቀፍ ጤናን በከፍተኛ ደረጃ የሚያቃውሱ ጉዳዮችን ያዘ ነው ዶክተሯም ይህን ግራፍ በመመልከቷ ስሜቷ ተረብሿል የሰው ዘር ያለ ቅጥማ ደጉ አሳሳቢ በመሆኑ ካቀረበላት ሐሳብ ጋር እንድትተባበር ሲያስገድዳት ኤልዛቤት ወደ መውጫው በር ለመውጣት ስትዘጋጅም በሩን ዘግቶባታል ወዲያውም ስልኳን አውጥታ ሰውየውን ፎቶ በማንሳት ያለም ህዝብ ቁጥር እንዲቀንስ የሚያደርጋቸውን የትኛውንም እርምጃ እንደሚከታተሉ አስጠንቅቃዋለች ሰውየው ስልኳን ለመቀማት እየከጀለ በዝምታ ውስጥ ከቆየ በኋላ ባስፈሪ ፈገግታ ወደ ጎን በመራመድ ንግግር ሲያደርግ ነበር ክፍል 23 የተጠናቀቀው ኢንፌርኖ ትረካ ክፍል 24 እነሆ የቫሳሪ ኮሪደር በሜዲሽ ዘውዳዊ አገዛዝ ዘመን አገረ ገዢ በነበረው ታላቁ ልዑል ኮስሞ አንደኛ ተዛዝ መሰረት በፒቲ ቤተ መንግስት ከመገኘው የመኖሪያ ቦታው በፓላዞ ቬኪዮ የአርኖን ወንዝ አቋርጦ ወደ አስተዳዳሪው ቢሮ እንደ መተላለፊያ እንዲያገለግለው እንደ አውሮፓውያን አቆጣጠር በ1564 በጆርጂዮ ቫሳሪ ነበረ የታነጸው በቫቲካን ከተማ ከሚገኘው ታዋቂው መተላለፊያ መንገድ ጋር ተመሳሳይነት ያለው የቫሳሪ ኮሪደር ባስደናቂ የኪነ ህንጻ ጥበብ የታነጸ ሚስጥራዊ መተላለፊያ ነበረ ከመስራቃዊው የቦቢሊያ ትክልት ቦታ ዳርቻ አንስቶ እስከ ጥንታዊው ቤተ መንግስት ድረስ በአንድ ኪሎ ሜትር ርዝመት የተዘረጋው ኮሪደሩ ፖንቴ ቪኪዮን አቋርጦ እንደ እባብ እየተጠማዘዘ በውፍሲ ጋለሪ በኩል ያልፋል በአሁኑ ጊዜ የቫሳሪ ኮሪደር ለሜዲቺ ባላባቶች ሳይሆን ለታላቅ የሥነ ጥበብ ውጤቶች ማረፊያ ሆኖ እያገለገለ ይገኛል ኮሪደሩ በሚያልፍበት ባለማችን ታዋቂ ከሆነው የዊፍዚ ጋላሪ ተርፈው በዚህ ማብቂያ የለሽ በሚመስለው ጥብቅ ግድግዳ ወለል ላይ ላረፉት ድንቃ ድንቅ የጥበብ ሥራዎች ማረፊያ ነው ሮበርት ላንግዱን ከተወሰኑ ዓመታት በፊት ባደረገው የግሉ ጉብኝት በዚህ መተላለፊያ ውስጥ ለመጓዝ አጋጣሚውን አግኝቶ ነበር ያንንም በኮሪደሩ ላይ የሚገኙትን ቀልብን የሚገዙትን ቅቦችና በአለም ላይ ብዛት ያላቸውን የጥበብ ሥራ ውጤቶች ስብስቦችን ለማድነቅ ቆም ብሎ ነበር ይሁን እንጂ በዛሬው ጧት ላንግዶንና ሲና በኮሪደሩ ውስጥ በሌላኛው ጫፍ ካሉት አሳዳጆቻቸው የነበራቸው ልዩነት ለማስፋት በመሮጥ ላይ ይገኛሉ ላንግዶን ጣፍረውት የመጡትን ዘብ ሰዎች እስከሚያገኙ ድረስ ምን ያህል ጊዜ ሊወስድ እንደሚችል እያሰበ ነበር ከፊታቹ የሚገኘው መተላለፊያ እየተንጠላጠለ ሲመጣ ላንግዶን እያንዳንዱን እርምጃቸው ወደሚፈልጉት ነገር በቀጥታ የመራቸው እንደሆነ አሰበ ሴርካትሮቫ የሞት አይኖች እና ያሳደደኝ ስላለው ሰው ማንነት መስ አሁን ይስለላ ንቧም ቀጭን ድምጽ
كبستو على چو جيبت عم يرك نبرم بمتل على فيهو ودوست زلك او بغسا غسو قطر لانقدون يه متل على فيهم من يالس دناكين يكينان سات بابن دار رفبت ماستاوس جلوال ملور زمانيوم بكتموا كفتا لا يتزرقاو يفاساري كوريدر لكن دقزوف زندوم بانس او جوست يتت امازززم كابيتي بيتمن قستتنستو يارنون انوانز ياقو عرد انام ودت انتاوي تواكتا مام برتي عمرال الفو الفو تقباب النام بانوراي تشفنو يهمشوا لكيام سيدو ببيولو مقواج قالو اي مسلم نبرم الفو الفو مساناكل اللماس وقد ودقرانا ودك اين يتات افال نگرگن اكت اج اول قزيم ودمسراك نبرم يا ارنون ونز اقوارت ام انداقات اميونوم دمس كفيتا چوستقابام الناسينام دنگت تنشارات تاقومج لانگدونم انكسك آسيون قدام ودياونوم برگاتا اجون اتكشو لايت آلا درگجنام باك رابيو دمي عندما ملك شابوتام بجواس ملكتات لانقدون الناسينام ودقزوفو يمن ملك شاكفتات عمرونام ودوش اجعو لكوتا ملكتون ودارو قواكا تمام بمياس قباونا بمكاكلين يوزمن كدنقايبتان نزقوم بونتي فيكيوم يقرنيوش دل ديبالاي مدرسات شونا وقوم كسرات شو يألتوي مجمّر يا قوميوج ندورو باويانا قطعت أر كاسرارا زيرو زيرو جو جمّروم بدل ديولاي بتمسرتو قبيالاي ياشاچو نگر يشمّتو يگنيالوم باونو قزين عبزانيو چو شاچوج يوارك اگيت اگيت شاچوش نبّروم يوننجي هنيتا وندهو القزيوال نبّرم بدرو قزي دل ديوم سفينة قلات على نبرم يسقا قبيا من نار يعونم ياقلق قل نبرم نقرقن كالتات باندوك أن يبسبسا سقام كرفات ودفاساري كوريدرن دمابل إيتك تلت ليدوم بتعلاق قول قولي متنفشا سراغات لين قدات بمادرسوم اندورو باويانا قدات أر كاسرام مزت أناسوس جمروم سگاش اچوج کدل دیولای اندینا سوتا درگونا برم ورد بلوم بدل دیولای آن دیونا بوتا لی بفلورنس از کفی کونوت ونجلوش مکاکل آن دیونا ونجل یتفز آن ببوتام منورو نستاوسم اندارو پاوینا قطعت ار باس رولت تسراس بدست بوین دیل مونتی بمبالي تاوك انا برم عند تعداكي لقول لونة انيا فكرو سكي السيل ببيت سابوي تاك ادلة انقابي تشام لمك قبل عشاف فرغي عالم بزيمي تنسام لزيمي بقري وسانيو باسك اك ايمالكوم بعد باباي اندي قدل تدرقم موتوم لزمناتي فلورنس دم فاساشو قدية بمبال يتاوسال مكنياتوم قليبس النام جيبلاينس بمبال يتقروي نبروت هلتو ايالاني بولتيكا انجاوش مكاكل تقلن دي كاساك اس منسئي بمونو النام النزيو لتو انجاوش دم فاساشو قيام بما قايداتشو نبرم تكتلو يمتقاوم يا بولتيكا سرعاتم يدانتين كفلورنس مسدد لياسكتل بمجالوم بالك انيوم زا ديفاين كوميدي واتسنيوم دنك اسراولاين كوناتون مرير بونا ملكو هياون ديونات رقوتال وي بون دول مونتي باليلوش مكر تنساستم يقابي تشانك عالكي دانا وقسك انان دزيال مكسف تاور ردك اسكاون قزيد رسم كجدي يوسف رام
አቅራቢያ የሚገኙ ዝርግሳን የመሳሰሉ ሶስት የተለያዩ የመረጃ ሰሌዳዎች ይገኛሉ። እያንዳንዱም ከዳንቲ ፓራዳይዝ 16ኛው ምዕራፍ ላይ የሚገኙ የተለያዩ መስመሮችን ዋቢ ያደርጋሉ። ከፖንቲ ቪኪዮ መዳረሻ ላይ የሚገኘው አንዱ መሪር በሆነ መልኩ እንዲህ ሲል ያውጃል። But Florence, in her final piece, was fated to offer up Anthusa's mutilated stone guardian upon her bridge, a victim. Aun langdun, aino chun kadil diulay naklum, basifabbatan t'allalum, t'rrittya lohala asarrafam. Bastamisraak, bichanyay palazo vikyum, wadich afu yeshulay midum, gullilatum, ጉብሉ ይታያል። ምንም እንኳን አንግዶንና ሲናም የአርኖን ወንዝ ለማቋረጥ አጋማሽ ላይ ቢደርሱ መመለሻ የለሹን ነጥብ ካለፉት መቆየታቸው ግን ጥርጣሬ አልነበረው። 30 ጫማም ወረድ ብሎ በፖንቴ ቪኪዮ ኮብልስቶን ላይ ቫይንታ ከርቀብ በመምጣት ላይ የሚገኙትን ሰዎች በሽብር ቃኘች። ነገር ግን ከጥቂት ጊዜያ በፊት ነጻነቷን ሊያጎናጽፋት የሚችለው ነገር ካናቷ በላይ ማለፉን በፍጹም አላወቀችም ነበር። በመልህቅ በታሰረችው መርከቧም ጥልቅ አንጀት ውስጥ አመቻቹን ወልተን በመስታወት በታጠረችው አባቡ ቢሮ ውስጥ ብቻውን ቁጭ ብሎ ስራው ላይ ትኩረቱን ለማድረግ ሞከረ። ሲፈራ ሲጨር ቢቆይም አሁን እርሱ ቪዲዮውን በድጋሚ ለመመልከት ተነሳስቷል። ላለፈው አንድ ድፍን ሰዓት አንዳች ሆነ ቦታ ላይ ብቻውን የሚለፈልፈውን በመጥውቅነትና በእብድነት መካከለ የሚያንዣብበውን የዘጠኝ ደቂቃውን ቪዲዮ ምንነት ሲመረምር ነበር የቆየው። ኖልተን ሊያስተውሉ ያልቻለውን አንዳች ፍንጭ ፍለጋ ቪዲዮውን ከመጀመሪያው ጀምሮ በፍጥነት አሳለፈው። የሰጠመውን ዝርግ መረጃ ሰሌዳ ከዚያም የተንጠለጠለውን ደብዛዛ ቢጫ ቡናማ ቀለም ያለውን ፈሳሽ ያዘ ከረጢት አሳልፎ የውፍ መንቃር ጥላም በሚያሳየው የቪዲዮ ክፍል ላይ ደረሰም። የተንሻፈፈው ጥላው በርጥበታማው የዋሻው ግድግዳ ላይ ወድቋል። ለስለስ ባለም ቀይ ብርሃን ደምቆ ኖልተን ረቂቅ የሆነውን ቋንቋውን ለመፍታት እየሞከረም የታፈነውን ድምፁን በጥሞና አዳመጠው። በንግግሩ አጋማሽ አካባቢ ግድግዳው ላይ ያለፈው ጥላም ጎላ አለና ድምፁ በሚገባ መሰማት ጀመረ። የዳንቲ ጋነብ ልብ ወለድ አይደለም ትንቢት እንጂ አስከፊ ስቃይ፣ በጣም የሚያሰቃይ ሮሮም። ይህ የነገው የሰው ልጅ ዕጣ ፈንታ ነው። የሰው ልጅ ካልተጣራም ተግባሩ ልክ እንደ ወረርሽኝ ይሆናል። ካንሰር። አንዴ የመልካም ምግባር ጸጋችንና ወንድማማችነታችን እንዲጎለብት ያደረገውም ምድራዊ ምኞታችን ተመናምኖ ደብዛው እስኪጠፋ ድረስ ቁጥራችን በእያንዳንዱ ተከታታይ ትውልድ እየበዛም በላያችን ላይ የሰፈረውን የሰይጣኑን ሽፋን በማጋለጥ ልጆቻችን የሚላስ የሚቀመስ እንዲያገኙ እስከ ህልፈተ ህይወታችን ድረስ መፋለም። ይህ ባለ ዘጠኝ ቀለበቱ የዳንቴ ጋነብ ነው። የሚጠብቀንም ይህ ነው። መጪዋ በማይበገረው የማልተስ ሂሳባዊ ቀመር ነዳጅ ተግለብልበን ራሷን ወደኛ በምትተኩስበት ጊዜ
ከመጀመሪያው የገሃነብ ቀለበት በላይ እየተንገዳገድን መቼም መረዳ ከምንችለው ፍጥነት በላቀ መልኩ ወደ ታች ለመውደቅ እንሰናዳለን። ኖልተን ቪዲዮውን አሳረፈው። የማልተስ ሂሳባዊ ቀመር ምንድነው? ፈጣን መረጃ መረብ ፍለጋም በዓለም ህዝብ ቁጥር ከመጠን በላይ ማደግ የተነሳም በሂደት ሊከሰስ ስለሚችለው ዓለም አቀፋዊ መክሰፍት በመተንበዩ ዑቅና ማስረፍ ስለቻለው ቶማስ ሮበርት ማልተስ በመባል ይጠራ ስለነበረ በ19ኛው መቶ ክፍለ ዘመን የኖረ እንግሊዛዊ የሂሳብ ሊቅና የስነ ህዝብ ባለሙያ ጠቅለል ያለ መረጃም እንዲያገኝ አስችሎታል። የማልተስ ህይወት ታሪክ ለኖልተን ከፍተኛ ድንጋጤ የፈጠረበትን የህዝብ ቁጥር መርህ ከሚለው መጽሐፉ የተወሰደን አንድ ጽሑፍ አትቷል። የህዝብ ቁጥር ምድሪቱ የሰው ልጅ ሁሉና ለማረጋገጥ ከሚያስችላት አቅም የበለጠ ከፍተኛ አቅም አለው። ስለዚህም ያልተጠበቀ ሞት በአንድም ሆነ በሌላ መንገድ የሰው ዘርን ይጎበኘው ዘንድ የግድ ነው። የሰው ዘር መጥፎ ምግባር በስቷል። እናም ይህ ለህዝብ ቁጥር ቅነሳው መልእክተኛ ይሆናል። እነርሱ ለአጠቃላይ ውድመታቸው ግንባር ቀደም ምክንያቶች ይሆናሉ። እና ብዙ ጊዜ ደግሞ በሚሰሩ ስራም ለጥፋታቸው መንስኤ ይሆናሉ። ኖልተን ልቡ እንዳታሞ እየደለቀች የወፍ መንቃራ ፍንጫ ወዳለው ምስል ዞር ብሎ ተመለከተ። የሰው ዘር ካልተጣራ ተግባሩ ልክ እንደ ካንሰር ይሆናል። ካልተጣራ የዚህ ቃል አንደምታም ኖልተንን ከንክኖታል። እርሱ በሚያመነታው ጣቱ ቪዲዮውን እንደገና አስጀመረው። ድምፁ እንደገና መናገር ጀመረ። ምንም ነገር ላለማድረግ እጅና እግርን አጣጥፎ መቀመጥ ለዳንቴ ጋነብ መልካም አቀባበል ማድረግ ነው። መታጨቅና መታረዝ፣ በኃጢአት መዝቀጥ እና ስለዚህ እኔ በድፍረት አንድ እርምጃ ወስጃለሁ። የተወሰኑት በፍርሃት ወደ ኋላ ያፈገፍጋሉ። ነገር ግን ሁሉም ድህነት ዋጋ አስከፍል ዘንድ ግድ ነው። አንድ ቀን ዓለም የመስዋዕትነቴን ገጸ በረከት ይቀዳጃል። እኔ ድህነታችሁ ነኝ። እኔ ጥላ ነኝ። እኔ ለድህረ ሰው ልጅ ዘመን የመግቢያ በር ነኝ። ፓላዞ ቬኪዮ ከግዙፉ የቼዝ መጫወቻም ጠጠር ጋር ተመሳሳይነት ያለው ህንፃ ነው። በጠንካራው ባለ አራት ማዕዘኑ የፊተኛው ገጹና በሻካራም የካሬ ቅርጽ የተቀረጹት የጦር መሳሪያ መተኮሻ ክፍተቶች የሚገኙበት ይህ የቼዝ መጫወቻ ጠጠር የሚመስለው ህንፃ ተገቢውን አቀማመጥ ያለውና የፒያሳ ዴላ ሲኞራን ደቡባዊ ምስራቅ ዳርቻ ከጠላት ይከላከል ነበረ። የካሬ ቅርጽ ያለው ጥልቁ ምሽግ አማካኝ ቦታ ላይ ወደ ሰማይ የሚተኮሰው የህንፃው ብቸኛው ጉልላቱ ባሮጌዋ ከተማ የሰማይ ገጽታ ላይ ፍጹም ለየት ያለ ገጽታ መፍጠር የቻለ ሲሆን ወደር የለሹ የፍሎረንስ ተምሳሌት ከሆነ ዘመናት ተቆጥሯል። ለሃያሉ የጣሊያን መንግሥት መቀመጫነት እንዲያገለግል ታስቦ የታነጸው ይህ ህንፃ ወደ ስፍራው ለሚደርሱ ጎብኚዎች ግዙፎቹን የተባዕት ገጽታ የሚያሳዩትን ሐውልቶቹን አሳልፎ ልዩ አቀባበል ያደርግላቸዋል። ፈርጣማው የኤሚናቲ ኔፕቱን ሐውልት
ከአራት የባህር ፈረሶች በላይ ቆሞ ይታያል። ይህም ፍሎረንስ በባህር ላይ የነበራትን አያልነት የሚያሳይ ተምሳሌታዊ ملكت نبرهم يميكايل انجيلو ديفيد بعلماتش اللي زناني اترفو ارقانون يهلا عند اللي جمياسا يهولت يتسنيو سراو عمسايا بميلك اوگر ماموغس ببالازو مقبالاي قومو اتايال ديفيدن هيركلاس ناكاس كتسنيون خولتت امارين بتقامت للك اولتوش يتكالاك الوسيون سلزهيم ينبتونن يوسيب فلاغوت بمتادم لاين يميك جنوسيون كدرزن بلا يميكوت أروم اركانا چوني اللو تباعت وده پالازو لميتمو غوبنيوش موك أهل سلام تاچون ياك أربالوم بزاري ولت لانگدونن ناي گزواق غاروم لك يميدي چيل اولوش بگزيات چوادر گوتن دنبرو يتالاقوني وفيز غالري بما قوارت النام بدل ديوي لاينيو كفل عند ابابي ميت امازازون كوري در بما كتل كدل ديو بلاي كمان قدوچو بلاي كهنس اوچو وست وست بكت اتام ودت انتاويو بيتا منقست بميوستو يفازاري كوري در بكولادرقو ودى پالازو فيكيو لمكبات اك ادون ابرام غزواتشوني جمروت አሁን በሚገኙበት ርቀት ላይ አንዳቸው እግር ኮቴ ከበስቷላቸው አልሰሙም። ነገር ግን ላንግዶን ኮሪደሩን ለቆስ ከመውጣም ቸኩሏል። እናም አሁን ደርሰናል። ላንግዶን አረጋገጠ። ከፊት ለፊታቸው ያለውን አንድ እንጨት በር እየተመለከተ ወደ አሮጌው ቤተ መንግስት የሚያስገባው በር በር منم من قواك بعد يا كل على فزرين ببرو بيونم أقدامي مكرك أريم تجد مولت نبرم يملا دجاج زي موج أم أك من مفت أرسيون بزيوني تام بليلا نيوجون نمكين ما نيوم سوم يا على مكفى شاكارت وده واساري كوري در مكبات اندايش لي أدركال لانغدون جورون ودنش أتبر واست أجتون أدامت أم بليل نيو قنم عنداش كوشتا مسمات بالما چالوم الجوچون بمك أرك أريازن قولا سارفن كأسبلو قفاوم قلفوم أك أج ألم የተከበራችሁ አድማጮቻችን ኢንፌርኖ ትረካ ክፍል 24 ተጠናቋል። ክፍል 25ን በቀጣይ የትረካ ሰዓታችን ይዘን የምንቀርብ ይሆናል። እስከዚያው መልካም ጊዜን ተመኘን። ኢንፌርኖ ደራሲ ዳን ብራውን ተርጓሚ አበበ ወርቁ ተራኪያን ዳዊት አለሙና ምህረት ዮሴፍ ኢንፌርኖ